እሺ ምርጥ ሰው እሺ አጀሬው አማን ነው እንዴት ነህ አገኛህ አይደል አገኛት አገኘችኝ እንጂ ሄይ ሶሪ ሄሎ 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 ተሺ ሄሎ ሄሎ ወይ ሰላም ነው እንዴት ናት አረ እባክህ ሆነሽ ናጮርታም ነገር ናት እኔ እንደዚህ አይነት እንግዳም ገጥሞኝ አያውቅም ፊቷን እኮ እንዴት እንደምታቆሳትረው ብታይ አባቆስትር እንኳን እንዴት ተቆሳትሮ አያውቅምሽ እግዚአብሔር ይስጥ ተሺ ለመጀመሪያ ጊዜ ዴብራም በቅርብ ርቀት አሳየ ግንባር ላይ ምን ነው ተናገርካት እንዴ አረ በምን እድሌ በቀኝ ጎኑ አልተነሳች ይሆናል ምንም የፈረንጅ ባህሪ የላትም ብታይ ስማ ተሺ ይወል እኔማ መቼም ቢሆን ፈረንጅ አልጠብስም መቼም አይ በቃ እንግዲህ በርታ ያው ፈረንጅ ክብካቤ ነው ፈረንጅ አረ እንዴት ብዬ ልንከባከባት ተሺ ወርሰን አዷ ነው ጋሻ ነው ጦር ነው ፊቷ ላይ እንዴ እንዴት ብዬ ላስመጣ ተሺ ደሞም ትዝታ መርሳት አለብኝ አረ ትዝዬ ምን አለችኝ በእናት እሷን በልሜ ያየው ኖር ይሻለኝ እቺ ኮ ብታ ተሺ ስማ የገጠመችውን ኮቴ ብታየው እይ በደርግ ጊዜ ማሞ ደንቆሮ የሚባለውን ጫማ ታቋል እሱ ነው ገጥማን ብዬ መጣችሁ ስማ ተሺ ግን እውነቱን ልንገር ልጅቷ ለክፏት ዘው ቆንጤ ነገር ናት አይኗን ብታየው ይወል ውጤት እዝዬን እሺ ወይኔ ከንፈሯ አማ ሲከይፍ ወይኔ ተሽዬ ጉዶን ኩል ሲከይፍ በፈረንሳይኛ ስድብ ነው መሰለኝ ግልምጫ መሬን አስለቅቁኝ አፋፋበት በቃ